ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ በጣም ቆንጆ ተበልቶ የማይጠገብ በመጥበሻ የተጋገረ ምርጥ የመንደሪን የጾም ኬክ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለኬኩ 6 መንደሪኖችን አዘጋጅቻለሁ። ልጬና እኩል ግማሽ ግማሽ ቆራርጬ አዘጋጃቸዋለሁ። መንደሪኖቹን በዚህ መልኩ ቆራርጬ አዘጋጅቻቸዋለሁ። መጥበሻው እንዳይዝ የዘይት ስፕሬይ ነፋበትና 2 የሾርባ ማንኪያ ስኳር ነስንሽ ያደርግና እሳቱን ቀንስ አድርጌ ስኳሩን አቀልጣለሁ። ስኳሩ ቀልጧል። መንደሪኖቹን በዚህ መልኩ እየገለበጥኩ አስቀምጣቸዋለሁ። የምጋግርበት መጥበሻ አነስ ያለ 6 ኢንች ነው። መንደሪኖቹን ሁሉንም አላደርጋቸው 8ቱን ብቻ ነው ማደርገው። ማለት 4ቱን እየተጠቀምኩት ከ6ቱ 4ቱን ያደረኩት። አመድጃውን እሳቱን ቀንስ አድርጌ የኬኩን ሊጥ ደግሞ አዘጋጃለሁ። 1 ኩባያ ዱቄት ወንፊቱ ላይ አደርጋለሁ። ዱቄቱን የሰፈርኩበት ኩባያ የግማሽ ኩባያ መስፈሪያ ነው። ለዛ ነው 2 ያደረኩት እንጂ 1 ኩባያ ነው የተጠቀምኩት። ዱቄቱ ላይ ሩብ ሻይ ማንኪያ ቤኪንግ ሶዳ እና 1 ሻይ ማንኪያ ቤኪንግ ፓውደር አድርጌ እነፋቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ነፍቼ ጨርሻለሁ። 2 የሾርባ ማንኪያ ስኳር አደርጋለሁ። ሩብ ኩባያ ዘይት፣ ዘይቱን በሰፈርኩበት ኩባያ ሩብ ኩባያ የአልመንድ ወተት አደርጋለሁ። በአልመንድ ወተቱ ፋንታ የመረጣችሁትን የወተት አይነት አስገብታችሁ መስራትም ትችላላችሁ፣ ወይም በብርቱካን ጭማቂ መስራትም ይቻላል። 1 የሾርባ ማንኪያ ቬነገር ወይም ማቸቶ፣ እኔ አፕል ሳይደር ነው የተጠቀምኩት። በማንኛውም አይነት ቬነገር፣ የምግብ ቬነገር መስራት ትችላላችሁ። ቬነገሩ ኬኩ ልስልስ እንዲልና ውስጡ ደግሞ ፍርፍር ያለ እንዲሆን ያግዛዋል። 1 ሻይ ማንኪያ ቫኒላ አድርጌ አዋህዳቸዋለሁ። ሊጡ በጣም ስለወፈረ ተጨማሪ ሩብ ኩባያ አልመንድ አደርጋለሁ። አሁንም ሊጡ ወፈር ያለ ስለሆነ ተጨማሪ ሩብ ኩባያ አልመንድ ወተት አድርጌ አዋህዳቸዋለሁ። በአጠቃላይ 3/4 ኩባያ ነው የተጠቀምኩት። ለአንድ ኩባያ ሩብ ይጎደለው ማለት ነው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የኬኩ ሊጥ አዋጄ ጨርሻለሁ። መንደሪኑ ላይ መጥበሻው ላይ አደርጋለሁ። ሊጡን በስፓችላ ያስተካከልኩ መንደሪኖቹን በሊጡ ሸፈናቸውና መጥበሻውን ከድኜ እሳቱን በጣም ቀንስ አድርጌ ለ30 ደቂቃ አብስለዋለሁ። እናንተ እንደ መጥበሻችሁ ፍረትና ስስነት ያያያችሁ አብስሉት። ተጨማሪ ሰዓት ካስፈለገው ተጨማሪ ሰዓት ሰጣችሁ ማብስሉት። መጥበሻችሁ ደግሞ ስስ ከሆነ ቀድሞም ሊበስል ስለሚችል ያያያችሁ አብስሉት። ኬኩ በ30 ደቂቃ ውስጥ ቆንጆ ሆኖ በስሏል። ከላይ ስቲም ሆኖ ነው የበሰለው፣ መገልበጥም አያስፈልግም። ይህን ይመስላል በጣም ቆንጆ የመንደሪን የጾም ኬክ አሰራር። ለልጅ ለአዋቂ ለሁሉም ይሆናል። ሰርታችሁ ሞክሩት፣ ትወዱታላችሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ።
ውስጡም በጣም ቆንጆ ሆኖ ፍርፍር ያለ ኬክ ነው የሆነው። ሰርታችሁ ሞክሩት፣ ልዩ ነው፣ ተወድታላችሁ። ኬኩን ታዲያ በመትበሉበት ሰዓት ከውስጥ የሚወጣው የመንደሪኑ ጁስ ቀዝቀዝ ማለቱን እርግጠኛ ሆኑ። በተለይ ለልጆች የምትሰጡ ከሆነ እርግጠኛ ሆናችሁ ስጧቸው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።